ሰብስክራይብ ሰብስክራይብ አንተ አለ በስመ አብ ነው ለወረ በስመ አብ የዲድ ነው እስከዛሬ ድረስ አይኔ ያለው ቢና አዳም ነው አንተ ሰላም ነህ ደህና ነህ ወይ እንዴት ነህ አለ ሰብስክራይብ Nobody can mess with me. Nobody can mess with me. I don't think you said it right. Nobody can mess with me. አልኩት ምን ያስገርማችኋል? ራበኝ። ምግብ ኬክ ስጡ። ላዛኛ ነው እንደው የምፈልገው ላዛኛ። አንተ አትቅበት ቆነጥ ባህል ከሳ አለው። እዚህ ቅርብ ያለበት ፖሊስ ጣቢያ ፍሬንዶች አሉ እዛ። ባባ ምናምን አትበሉኝ፣ በራሴ ስም ጥሩኝ። እኔ ምንም አታጃጅሉኝ። እኔ እንደውም የራሳችሁን በየስማችሁ ነው የምጠራችሁ። አንተ ስምህ ማን ነው? ሳላይ ነው የምልህ። እንደውም ሳላይ ቃጥ ብለህ ሄደህ ላዛኛ ይዘና ዋይፋይ አስገባ እስኪ። ተፍተበ ዶላር እስኪ ዶላር ቋም ጨምሯል። ለምንድን ነው የዚህ ባንክ አካውንት አከፍትልኝ? ምን ትሰራለህ አሁን በፍየል ዘመን? ለምንድን ነው በግ የምትሆን? እስኪ በበል ምግብ እኮ ነው የምልሽ። ራበኝ እያልኩሽ እስካሁን እዚህ ነሽ። ስም ማትል ከሆነ እዚህ ቀን እንዳለው ጭራቃን እሱን ጠርች ይዞ ነው የሚሄዱ። የምን ጭራቅ? እንዳም ጭራቅ ኢሉሚናቲ ነህ እንደ ሰውዬ። ምን ፈለግ እስኪ ንገረኝ። አይፎን 7 ነው የምፈልገው። ሰልፍ ያለው እንትን ያለው ጂፒኤስ ብዙ ነገር ያለው ነገር ነው የምፈልገው። ብር የለኝ። ለምን ወለድከኝ? ለምን ራበኝ እያልኩ ራበኝ ኬክ ምግብ ስጠኝ። በምግብ አጨናንቀኝ። ሲያጣላ በእናታችሁ ምን አስበህ ነው? የምታበሉኝ ነገር እኮ ምንም ነገር ሰውነት እየሆነልኝ አይደለም። እንዳለ ተቅማጥ ይሁት እስቲ፣ እንዳለ ጎረቤት ያለውን ህፃን ልጅ ይሁት እስቲ፣ ያጠግቡታል። ምን እንደሚያክል አይተሃል? በዳዴ ራሱ እኮ እራመዳለሁ ዝም ብዬ ነው እንጂ። ምንድን ነው ካላለቀስ ጋር አይሆንም እንዴ? በቃ እኔ ደስተኛ ነኝ። ልብስ ለቅሶ የለም ውስጤ፣ ግን ጩኸት አለ። ምን አይነት ልጅ ነው? ብቻዬን ባዶ ክፍል ውስጥ ነው መተኛት የምፈልገው። እዚህ የተኛው እናንተ እዚህ ተኝታችሁ የምታደርጉት ነው ያለው። ማላይ መስሎሽ አዳሜ እኮ። ብቻዬን አንድ ክፍል ታዲያ ተከራይና አንድ ክፍል ብቻዬን አከራይ። እንደውም ከሰራተኛ ስታጠሉ ምን የምታደርጉት እንዴ? ቺ ይወዳል። እሺ ዶላር ስ ስንት ይዛል? ስ ስታለ አንተ እኔ እኮ አባት ነኝ። ስግን ና ቆይ ተጋበል እስቲ። እሺ ምንድነው ግን አንተ ምንድነው? አይ ማለት ዘር በአባት ምንድነው? ይኸውልህ ባክስት ማለት ነው።
አደል አደል አጠየቁ እሺ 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 ይሁን ባጉት ማለት ነው ባባት ወ